رأيهن يتوعدوا هايمان تاجنن ما صفافات بيتا كريستيانات جننن متأبك سلام تين عايز تقلني تكبرات شو يا أم ماما ميديا أدماش تملك عزوت تاجر سامن تاويون يا داسة سامرة هكبرات شنن يزن كربنال أبرات شون قويو ليك أتقوهن ممهر قبرة مسكال حيلة مسكال سلاز ألوت من النت عصفتو باستماروت بزي تمرتات شو بقرميا سألوت انديت مسأل لين دال لبننا سنز أليم من عينت من قدوتشن مكتل ان دال لبن مزعف قدوسن المسارت بمادرك انديوم جيتاتشن مدانيتاتشن إيسوس كرستوس ار آيا ليهونن بتقبار يقلت أتشون سراعتوج بزي ملكو يستمرونال بماتروس انجل بمراف تدس بقدر زتن ان انت بمتطالي وبس جزي بسما يمتنور عباتاتشن ويبرونيا بسما يمتنور عباتاتشن ويبرونيا أين أكون كفنا في صلبي ومالتنا؟ ها؟ إيه مالت؟ من مالن؟ بس أنا أجب مثل مرات باتاكين ويبرن أين أكون ودى سماء أنسون؟ أين أكون ودى سماء أنسون لمثل يرني قبا؟ كاك إلا ما قال من قد يعلن إنا كالظالم قال من قد يعلن بس أنا أجب مثل مرات باتاكين ويبرن قال أين أكون ودى سماء السوم ودنيا أنيا مدرسو أين أكلوا درسنا ما أنت تسألك ودقرا ودكين ودوالا ودتي من قلقل أين أسألك قطرا بطرة ساعة أين أكلوا مدر كريسوس ما أنت تعلتك ودانتا أن قطع لولانا من موجودات ولتنيا قرنطوس مرافع راكودان بكلم أبرهان وطولنا برطولنا عليا أبي أغير عملاك أتشن كلما هو ناصر قدوه برهانو برطول لنال برهان من الملالس يلال انقلي ان انتي عالم برهان ناتشو يلال دمو غليل عدو ان انتي عالم برهان ناتشو بكتما بترارا لا يالش كتما لتستور عطيشو لميلال لنا انيا ايناتشو ننشفرن نصلي ايه قبان غليل عدو كل يوهانس ونجر مرافاس وانس رايس تملكتو على أذار بموتى بارات تقنو ودقنو متاهدو عينو ودسنا على السانم عينو كم ودسنا على السانم أبات وين انسل على الركامة سجن هالو على كالقليم بوالا على أذار على أذار تنسالو يارات تقن ريسان تنسالو في سنقنا بمو بردام سوستقن جاستنو كوكو يوالا نوع مستنجر أنه لتاسان باركة انجراؤنم باند جوا ساؤنم باند جوازة اينو اتشنم مدى سمعان السا عباس وي ينزل عد الركامة سجن هالوالة قرصم ستاكو ترفو ما ساولت نسول تنسان بنا عد جيزي اينو شفرو مطلق كركنا اينو نانس سلطة اللي نمير سلزل بمان من نانسات سالوش تبال اينو اتشنم مدى سمعي مانسات يسفل قنا يجلنا أملاك توب قدوات أو مريتاتشن بلو باسون جير بلو باسون جير بمراف بلو باسون جير بمرافان بقوتر ثلاثة زتين جمبران سنانتو بمي قبع استمرانات كف كف رين الثور وزك زك عدر رقات شون هار تامو شنون بعد وجات شون سددات شون ينا كفو نفسه نبرة بسولة نفسه نبرة دارو رسنو توارده بعدو كن تلكك حالتا مونو نبرة رسنو سلطانو تلقفة يا عدام رجوك بجتا علي يسكرسوس بجنة معتم مونو تترقو ودي دور رسن بعدو كن كارو سرزم بعدو جات شون كارو آغانم تكنة سراو تكنة شفاو كارو سرزم ينا نانتو ዛሬ ከጨለማ ጋር ጉዳይ የለንም እኛ በብርሃን እንመላለን በብርሃን እንመላለን በብርሃን እንጸልይ ሲሆን ጸሎት አጽናፈ ዓለምን ከፈጠረና ከሚቆጣጠር እንዲህ ታላቅ ሆኖ ሳለ ደግሞ ዝርዝርና ትናንሽ
የህይወታችን ክፍሎች ውስጥ ሳይቀር ድርሻ እንዲኖረው ከመሻ የፍቅር አምላክ ጋር የምናደርገው ጥልቅ ውይይት ነው። የትኛውም መልካም ስራችን ቅዱስ እግዚአብሔር ፊት ሊያቀርበን አይችልም። በጸሎት ወደዚህ ቅዱስ አምላክ ፊት መቅረባችን እንደ ታላቅ እድል መቁጠር ይኖርብናል። ነገር ግን አቤቱ አምላኬ ሆይ ወደ ባሪያህ ጸሎትና ልመና ተመልከት። ባሪያህም በፊት የሚጸለየውን ጸሎትና ጥሪውን ስማ ተብሎ በሁለተኛ ዜና መዋዕል ምዕራፍ 6 ከቁጥር 19 እንደተነገረ ወደ እግዚአብሔር የማንጸልየው ጸሎት ሊኖር አይችልም። በመጽሐፍ ቅዱስ ብንመለከት ወደ እግዚአብሔር ጸልዮ ጸሎቱ ያልተሰማለት ሰው አንመለከትም። ነገር ግን በእምነትና በተስፋ ሊሆን ይገባል እንጂ። ጸሎት አራት ነገሮች ነው። አንዱ ጸሎት ሲባል ስግደት ነው። ሁለተኛው ጸሎት ነው። ምስጋና ነው ጸሎት ማለት። ሶስተኛው ምጽዋት ነው። አራተኛው ጾም ነው። እነዚህ ተለያይተው ጸሎት የለም። አራቱም አንድ መሆን አለባቸው። ስግደት፣ ጸሎት፣ ምጽዋት፣ ጾም እነዚህ ከተለያዩ ሶስቱ ተፈጽሞ አንዱ ይጎል አይሆንም። አራቱ በአንድ ላይ መፈጸም አለባቸው። ጸሎት በሶስት ይከፈላል። ጸሎት በሶስት ይከፈላል። በምን በምን? በንባብ፣ በዜማ፣ በመዝሙር። በንባብ ስንል ንባብ የሚለው ቃል ከእግዚአብሔር ጋር የመነጋገሪያ ቋንቋ ነው። በአማርኛ ይሁን በግዕዝ ይሁን በማንኛውም ነገር ከመጽሐፍት ወይም ከመጽሐፍ ቅዱስ የምናነበው ቃል የእግዚአብሔር ስለሆነ እያንዳንዱ ስፔሊንግ ላይ እግዚአብሔር አለበት። በዚህም ቋንቋ ከእግዚአብሔር ጋር እንነጋገራለን። ምናልባት እንደ ባጭሩ ለማስረዳት የዘመናዊ ኮምፒውተር እንዳያችሁት ፊደሉ ካልተመታ ሌላውን ፊደል ሊመታው አይችል። ያን ፊደል ለማምጣት ወይም ጽሑፉን ለመጻፍ ያን የሚታወቀውን ፊደል መምታት ያስፈልጋል። አይደለም? በዚህ የምንፈልገውን ፊደል ያወጣልናል ማለት ነው። ያንን ቁጥሩን ስንመታው፣ ፊደሉን ስንመታው የምንፈልገውን ጽሑፍ እናገኛለን። አጋጣሚ ማለት እግዚአብሔርም እነዚህ በመጽሐፍት ያሉት በንባብ ያሉት ቃላት ከእግዚአብሔር ጋር የመግባቢያ ወይም የመነጋገሪያ ቋንቋዎች ነው። ማንም ሰው በንባብ ሲጸልይ ከእግዚአብሔር ጋር ይነጋገራል፣ ከእግዚአብሔር ጋር ያወራል። ሁለት ወር ያስፈልግም። መጽሐፍ እያነበበ ከእግዚአብሔር ጋር እየተነጋገረ ወደ ሌላ መሄድ የለበት፣ ወይም ማንበብ አለበት፣ ወይ አንዱ ስነስርዓት መድገም አለበት፣ ወይም ማቆም አለበት። ከዛ በኋላ ቁሞ ሌላውን አነጋግሮ ጉዳዩን ፈጽሞ ከዛ ጋር መነጋገር አለበት። ስለዚህ ከመጽሐፍ ጋር የሚነጋገር ሰው ከእግዚአብሔር ጋር ይነጋገራል። ይህ ንባብ ማለት ከእግዚአብሔር ጋር የምንግባባበት ቋንቋ ነው። ዜማ ማለት እንባ ነው፣ ለቅሶ ነው። ዜማ አንድ ሰው ለምሳሌ ዲያቆኑ ተንሱ ይላል በዜማ፣ እናንተ ደግሞ እንዲሁ ተሳለን ትላላችሁ በዜማ። እናንተ ማልቀሳችሁ ነው፣ ዲያቆኑ ማልቀሱ ነው። ሰላም ለኩልክሙ ይላል ቄሱ እያለቀሰ ይላል። እናንተም ምስለ መንፈስ ትቀትላላችሁ፣ እያለቀሳችሁ ትቀበላላችሁ። ስለዚህ ዜማ ማለት በዜማ የሚጸለየው ጸሎት በአጠቃላይ ለቅሶ ነው፣ እንባ ነው። ዜማ እንባ ነው። አንድ ሰው በዜማ ቢጸልይ ያ የዜማ ጸሎት ለቅሶ ነው እና እያለቀሰ ፈጣሪውን ይለምናል ማለት ነው። ሁለተኛው ከዚያ ጋር የምንግባባበት ይሄ ነው፣ በዜማ ነው። ሶስተኛው መዝሙር ነው። መዝሙር ማለት ጮሆ ለእግዚአብሔር መናገር ነው። መጮህ ማለት ጮሆ ለእግዚአብሔር መናገር። መዝሙር በምንዘምርበት ጊዜ እየጮህን እንጸልያለን ማለት ነው፣ ወይም ጮህን ለእግዚአብሔር እንናገራለን ማለት ነው። አንድም መዝሙር ማለት የማህበር ጸሎት ነው፣ የማህበር ጸሎት ነው። ብቻውን ከሆነ የዜማ መዝሙር ነው። ነገር ግን ወይም ዜማ ነው፣ ግን መዝሙር የማህበር ጸሎት ነው። በማህበር በጩኸት እግዚአብሔርን ያመሰግናሉ ማለት ነው። ኑ ንትፈሳ በእግዚአብሔር፣ ኑ በእግዚአብሔር ደስ ይበለን። በእግዚአብሔር ተደስተው
ብዙ ሰዎች አንድ ላይ ተሰባስበው ጾር ገህርን ያመሰግኑታል ማለት ነው። ስለዚህ መዝሙር ማለት ጾር ገህር መናገር ነው። ሶስቱ ናቸው እንግዲህ የጸሎት መግቢያው ወይም መገናኛው ሶስት ነገሮች ናቸው። ከዚህ ውጭ ጸሎት የለም። የሆነው ጸሎት ወይ መዝሙር ወይ ዜና ወይ ምራት። ከዚህ ውጭ ጸሎት የለም፣ መገናኛም የለም። ለእነዚህ ደግሞ ዝግጅት ያስፈልጋል። እንዳልኳችሁ ቅድም ጫማችሁን አውልቃችሁ በእግዚአብሔር ፊት ተንበርካችሁ እግዚአብሔር በመካከላችሁ እንዳለ ቆጥራችሁ አምናችሁ እናንተ ፍጡር መሆናችሁን እሱ ፈጣሪ መሆኑን አምናችሁ መጸለይ ያስፈልጋል። ምን ማለት ነው? አንድ ንጉሥ ከዙፋኑ ተቀምጦ ሰዎችን ሲዳኝ የሚዳኘው ሰው ከንጉሱ በላይ ተቀምጦ ሊዳኛል አይደለም? ወይም ከዳኛው በላይ የሚዳኘው ሰው ተቀምጦ ሊዳኛል። ዳኛው ከከፍተኛው ቦታ ላይ መቀመጥ አለበት። ያ የሚዳኘው ሰው ደግሞ ከዳኛው በታች ሆኖ የዳኛውን አይን ማየት አለበት። አይኑን ጨፍኖ ሊዳኛ አይችልም። አይኑን ጨፍኖ ዳኛ ፊት ቀርቧል። እውር ካልሆነ በቀር ጤነኛ ከሆነ እኛ ደግሞ ዳኛችን ማን ነው? ዳኛችን ማን ነው? እግዚአብሔር ነው። ታዲያ አይናችን ጨፉነ ለምን ዳኛ ትቀረብ? ጉዳይ እኮ ልናስፈጽ ነው የቀረብ። ተሰራ ለምን ተሰራ? በሰማይ ነው። በእንግዲህ አያችሁ ተሰማ ያለ ነው። ነገር ግን አንዳንዶቹ ምክንያትም ይሰጡ አሉ። በመዝሙር እና በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ። ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ እንዳለ በኤፌሶን ምዕራፍ 5 ከቁጥር 19 እስከ 20 ጸሎት እግዚአብሔርን ማድነቅ፣ ማመስገንና መባረክን ያካትታል። እንዲሁም በምንጸልይበት ወቅት ፈጽሞ በመታበይና በውዳሴ ከንቱ እንዳይሆን መጠንቀቅ ይኖርብናል። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ስለ ጸሎት ሲነሳ ሁለት ሰዎች በቤተ መቅደስ ተገኝተው ጸሎት ሲያደርሱ የሚነግረንን የመጽሐፍ ቅዱስ ቃል አንስተው በዚህ መልኩ ያስተምሩናል። በሉቃስ ወንጌል በምዕራፍ 18 ላይ ሁለት ሰዎች ይጸልዩ ወደ ቤተ መቅደስ ገቡ። አንደኛውም በሳምንት ሁለት ቀን እጾምልሃለሁ፣ ካገኘሁትም አስራት በኩራት አወጣለሁ፣ ነገር ግን እንደዚህ ቀራጭ አላደረግከኝ አመሰግንሃለሁ ብሎ ሐሜቱን ማሩንና ሬቱን ለወሰው። አሁን የእናንተ ጸሎት እንዲሆነ ነው ገር ደርሲያል። መጨረሻ ላይ መጥፎ ቅመም ሲገባበት ወጡ ይበላሻል። ነገር ግን ወጡ ተፈላ በኋላ ትንሽ ቅቤ ጣል ታደርግበት፣ መቼም ሽታው እንኳን ይጣፍጣል እንኳን ነው። ስለዚህ በመጨረሻ ላይ ያችን ነገር አመጣ። በሳምንት ሁለት ቀን እጾምልሃለሁ ያለው ዓርብ ሮብ ነው። በሳምንት ሁለት ቀን እጾምልሃለሁ ማለት ሮብ ምክረ ሞቱ የተፈጸመበት፣ ዓርብ የተሰቀለበት፣ ዓለም ያዳነበት ስለሆነ በሳምንት ሁለት ቀን እጾምልሃለሁ ማለት ዓርብና ሮብ ነው። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምክረ ሞት የተመከረበት የተመከረበት ይሞት በቃ የተመረረበት ሮብ ነው። የተሰቀለው 6666 ጅራፍ ተገርፎ ማስረሰባት ትክንድ መስቀል የተሰቀለው ሳዶር አራዶር ዳና ታዲያ አሮዳት በተባለ ከምቱር ተቸንክሮ የተሰቀለው ዓርብ ነው። እነዚህን በመም በሚመለከት በሳምንት ሁለት ቀን እጾምልሃለሁ ያለው ዓርብና ሮብን ከማገኘው ሁሉ አስራት በኩራት አወጣለሁ። ያስቆመነው ይህ አይደለም። ይህ ጥሩ ነው። ያስቆመነው እነዚህ ቀራጭ ዝራ ያደረስከኝ ብሎ እሱ ያለ አግባቡ ያለ ቦታው ገብቶ ኮና ይሆነ ኮናኝና አዝራጅ ማን ነው? የእግዚአብሔርን ቦታ ወሰደ። ትምክህተኛ ሆነ። አያት እንደዚህ ቀራጭ አላደረግከኝ ሲል ያን ሰው እየኮነ ነው። ኮናኝና አጽዳቂ ቦታውን የያዘው ዳኛው ኢየሱስ ክርስቶስ። የሚያጸድቅ የሚኮንን የፈለገውን ያጸድቃል፣ የፈለገውን ይኮንነዋል።
يانن بوتا يرسون إذا بوتا لي إنيان داري سنتنا سنتون قننن سنتنا تدرم سنت قرس بلان سنت رات بلان سنت متارل ما تأذكو يسوس كفو مبنى لهم يقربتاتشو يتمرتاتشو يمسواتاتشو يرسو كل ما تأذكو يسوس كفو مبنى يسوس كفو مبنى نفس الناس قال لا شو ناس تقولي لا نفس الناس قال لا شو سلزم نفس مقدار خانية نفس مقدار كم نفس مقدار سوني أنا سو نفس قال لا سوني أنا سو سو قال لا كم يا هذا سو سو قال لا نفس قال لا مقدار متشابه سلزم من جاند عندكم مقدار يركض سني كارو راساتشن ميكا مدرجاتو خلاصة يومتا هات ياتن ياسلونة هات ياتن ياسلونة كراي سلونة اني ودانتا انا علي اين هلا الشرم سرزم اني هات ياتن ياني نيكر ولن يجعل برسون يدكا لك سيلا بنين من شفنا እንዴ ያለው ምራብ በደም እንድትመለከት ያሰለ አይኑን ጨፈነ ያለ እራሱን ዝቅ አደረገ ደረቱንም እየደቃ እኔ ኃጢአተኛ ነኝ ይቅር በለኝ ብሎ አለቀሰ እሱም ጻድቅ ሆኖ ተመለሰ ይሄን ያስተምረው ወይ አቀጥራይ ወይ አይኑን ጨፍናችሁ ጸልዩ ማለት አይደለም ሰውን ማናት ኮናኝና አጥላቂ መሆን አለመሆንን ነው የሚያስተምረው
بماتا نابت عوات بكت هرم الناقرالو اجوهم مالو قالينم يسامعنيال بلو بداويت مزمور مزمور عام سامس تاكوت راس راسا باتندتنگر ود يا امام ماميديا عدماش تملكاتو تاجن جيزيو تالاقو يابي يسوم وقت مهونون تاسابي بمادرك انديوم بس الوت يمي لووتو بزو چگروش اندالو عصبن بس الوت انتقا يألتو ملك تاجنو مراقب راجن انفز امن سلتاكتات تلاجوننا عبراجون سلاقو ياجو كلب نامسك جنالن.